ሰላም ተነስተለን እንደምናላችሁ ከኢትዮጵያ ሪፖርተር ኢሳቱ ዜና ተጀምሯል። በዚህና ሰዓታችን 8ኛው የኢትዮ ሩሲያ ሚኒስትሮች የጋራ ኮሚሽን ስብሰባ ስለመከፈቱን እናግራችኋለን። በአዲስ አበባና በክልሎች ካምራሮች ጋር በመመሳጠር ከፍተኛ መሬት በህገ ወጥ መንገድ ለግለሰቦች እንዲሰጥ አድርጓል የተባሉ ከ23 በላይ የመሬት ደላሎች ዛሬ ፍርድ ቤት ቀርበዋል። የፍርድ ቤቱ ውሏቸው ምን ይመስላል እናስቃኛችኋለን። ጃፓን 1.3 ቢሊዮን ብር አዲስ የሰብአዊ እርዳታ ማቀፍ ይፋ አድርጋለች። ነማንን ተጠቃሚ ያደርጋል? በዜና ሰዓታችን ምላሽ ያገኛል። ሰላም ተነስተልን እንደምናላችሁ ከኢትዮጵያ ሪፖርተር ኢሳቱ ዜና ተጀምሯል። አኗር አባቢ ነኝ። አብራችሁን ቆዩ። 8ኛው የኢትዮ ሩሲያ ሚኒስትሮች የጋራ ኮሚሽን ስብሰባ ተከፍቷል። 8ኛው የኢትዮ ሩሲያ ሚኒስትሮች የጋራ ኮሚሽን ስብሰባ ዛሬ በአዲስ አበባ ተከፍቷል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በመክፈቻ ንግግራቸው ኢትዮጵያና ሩሲያ ለዘመናት የጸና ወዳጅነት እንዳላቸው ማንስተዋል። ሩሲያ በተለይ ኢትዮጵያም በተፈተነችባቸው ባለፉት ጥቂት ዓመታት በጽናት ከጎኗ በመሆን ለነብራት አብርክቶ ዶክተር በለጠ አመስግነዋል። ሩሲያ በሳይንስ በትምህርትና በሌሎች ዘርፎች ለኢትዮጵያ ያደረገችው ያለው ድጋፍም በማመስገን በቀጣይ ተጠናክሮ እንዲቀጥል ጠይቀዋል። በስብሰባው በሳይንስና ቴክኒክ እንዲሁም ኢኮኖሚና ንግድ ዘርፎች ላይ የቆየውን የሁለትዮሽ ትብብር እንዲሁም የህዝብ ለህዝብ ግንኙነት ይበልጥ እንደሚያጠናክረውም ተጠቅሷል። ኢትዮጵያ ተግባራዊ ያደረገች ባለው ሀገር በቀል ምጣኔ ሀብት በተለይ በማዕድንና በሌሎች ዘርፎች የሩሲያ ባለሀብቶች ኢንቨስት እንዲያደርጉ ዶክተር በለጠ ጥሪ አቅርበዋል። በኢትዮጵያ የሩሲያ አምባሳደር ኢቬድሪ ቴኔጊን በበኩላቸው ስብሰባው ከዚህ ቀደም የተፈረመውን ስምምነቶች ወደ ተግባር ለመቀየር የንግድ ለውጥን ለማሳደግና ኢንቨስትመንት ለመሳብ ምክክር የሚደረግበት እንደሆነም ተናግረዋል። በአዲስ አበባና በክልሎች ከአመራሮች ጋር በመመሳጠር ከፍተኛ መሬት በህገ ወጥ መንገድ ለግለሰቦች እንዲሰጥ አድርገዋል የተባሉ ከ23 በላይ የመሬት ደላሎች ፍርድ ቤት ቀርበዋል። በአዲስ አበባና በክልሎች ከተለያዩ አመራሮች ባለሙያዎች ጋር በመመሳጠር እንዲሁም ለባለስልጣናት ሽፋን በመሆን ከፍተኛ መሬት በህገ ወጥ መንገድ ለግለሰቦች እንዲሰጥ አድርገዋል ተብለው የተጠረጠሩ ከ23 በላይ ህገ ወጥ የመሬት ደላሎች በቁጥጥር ስር ውለው ፍርድ ቤት ቀርበዋል። ተጠርጣሪዎቹ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የቀጠሮ ሁለተኛ የወንጀል ችሎት ነው በዛሬው ዕለት የቀረቡት። ተጠርጣሪዎቹ በክልሎችና በአዲስ አበባ ከሚገኙ በተለያዩ ደረጃ ያሉ የስራ ኃላፊዎች ጋር የጥቅም ትስስር በመፍጠር ካርታ በህገወጥ መንገድ በማስወጣት ለግለሰቦቹ እንዲተላለፍ ማድረጋቸውን ምርማሪ ፖሊስ ለፍርድ ቤቱ አስረድተዋል። በተጨማሪም የምርመራ ጊዜ መጠየቂያውንም አቅርበዋል። በተለይ ከአርሶ አደር ኮሚቴዎች ጋር በመገናኘትና ሀሰተኛ ማስረጃ እንዲያቀርቡ በማድረግ ብዙ ሺህ ካሬ ሜትር ከመሬት ባንክ ውስጥ ወጥቶ ለግለሰቦች እንዲደርስ ማድረጋቸውም ተጠቅሷል። በተጨማሪ የይግባኝ ጥያቄ ተነስቶባቸው በክርክር ላይ የሚገኙ ቦታዎችን በማጠር ባላቸው ግንኙነት ሀሰተኛ ሰነድ በማቅረብ ጭምር መጠርጠራቸው ነው የተገለጸው። የተገኘውም መሬት ለራሳቸው የወሰዱ በመሆኑና ለስራ ኃላፊዎች ሽፋን በመስጠት እንዲወስዱ በማድረግ በህገወጥ ድርጊታቸው የሚንቀሳቀስና የማይንቀሳቀስ ከፍተኛ ሀብት ያካበቱ በመሆኑ በህገወጥ የደለላ ስራ ላይ ተሰማርተው በመገኘታቸው በምርመራው ከህዳር 23 እስከ 25 ቀን 2015 ዓ.ም በቁጥጥር ስር ውሏል ነው የተባለው። የፌዴራል ፖሊስ ወንጀል ምርመራ ቢኖርም የምስክሮች ቃል በመቀበል ከሰነዶች ማረጋገጫና ምዝገባ ኤጀንሲ ሰነዶችን በማሰባሰብና ከተለያዩ ባንኮች የሂሳብ እንቅስቃሴ የሚያሳዩ ማስረጃዎችን ለማሰባሰብ ለፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት የ14 ቀን ተጨማሪ ምርመራ ጊዜ ጠይቋል። ጃፓን በኢትዮጵያ በግጭትና በድርቅ ለተጎዱ ክልሎች ድጋፍ የሚውል የ1.3 ቢሊዮን ብር አዲስ የሰብአዊ እርዳታ ማዕቀፍ ይፋ አደረገች። በግጭትና በድርቅ ለተጎዱ ክልሎች ድጋፍ የሚውል የ1.3 ቢሊዮን ብር የሚገመት አዲስ የሰብአዊ እርዳታ ማዕቀፍ ለኢትዮጵያ ሊያበረክት መሆኑን የጃፓን መንግስት አስታውቋል። ድጋፉ የጃፓን መንግስት የልማት ድርጅት በሆኑት ዓለም አቀፍ ድርጅቶች በኩል እንደሚደርስ በኢትዮጵያ የሀገሪቱ ኤምባሲ መረጃ ያመለክታል። ድጋፉ ባለፈው ነሐሴ ወር በቱኑሪዝ በተካሄደው የቲካድ 8 ጉባኤ ላይ ሀገሪቱ የገባችውን ቃል ኪዳን እንዲሁም በኢትዮጵያ ያለው ሰፊና አስቸኳይ የሰብአዊ ድጋፍ ፍላጎት ታሳቢ ያደረገ መሆኑም ተገልጿል። በነጮቹ 2022ና 2023 የሚበረከተው ይህ ሰብአዊ ድጋፍ ለምግብ ዋስትናና መተዳደሪያ፣ ለአስቸኳይ ጊዜ ድጋፍ፣ ለስነ ልቦናና ጤና እንዲሁም ጾታዊ ጥቃት ለመከላከል፣ ለፈንጂ ጉዳት ቅነሳ እንዲሁም የሰብአዊ መብቶችን ጥበቃ የሚል መሆኑን መረጃው ያመለክታል።
የጉምሩክ የውርስ መጋዘን ጻፊ ቦርስ ከተያዙ ተሽከርካሪዎች ሰሊዳ የፈታ ለጎጥ ተግባር ሲገለገለበት እጅ ከፍንጅ ተያዘም። የድሬዳዋ ቅርንጫፍ የጉምሩክ የውርስ መጋዘን ጻፊ የነበረው ግለሰቡ ቦርስ ከተያዙ ተሽከርካሪዎች ሰሊዳ የፈታ ለጎጥ ተግባር ሲገለገለበት እጅ ከፍንጅ መያዙን የኢትዮጵያ ፌደራል ፖሊስ አስታውቋል። ተጠርጣሪው ወንጀሉን የፈጸመው የድሬዳዋ ቅርንጫፍ የጉምሩክ የውርስ መጋዘን ጻፊ ሆኖ እየሰራ ባለበት በስራ አጋጣሚ ቦርስ ከተያዙ ተሽከርካሪዎች ሰሌዳ ቁጥር የፈታ ደላሎችና በዚህ ህገወጥ ተግባር ላይ ለተሰማሩ ሰዎች በ15,000 ብር ያከራየ እንደነበረም ተጠቅሷል። ግለሰቦቹ ይህንን ሰሌዳ ቁጥር እየተጠቀሙ ከሶማሌላንድ ሰነድ አልባ ተሽከርካሪዎችን በህገወጥ መንገድ ወደ ሀገር ውስጥ እንዲገቡ ሲያደርጉ እንደነበረም ተገልጿል። ተጠርጣሪው 15,000 ብር ተቀብሎ በውርስ ከተያዘ ተሽከርካሪ ሰሌዳ ፈቶ ሲሰጥ በድሬዳዋ ፌዴራል ፖሊስ ወንጀል ምርመራ እጅ ከፍንጅ ተይዞ ፖሊስ ምርመራ እያጣራበት እንደሆነም ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። ከኢትዮጵያን ሪፖርተር የሰዓቱ ዜና የተከታተላችሁትን ይመስል ነበር። አንዋር አባቢ ነበርኩ። መልካም ጊዜ።